ተገኝቼ ፕሮግራም እንድሰራ ስለፈቀዳችሁልኝ አመሰግናለሁ። እጄ ችግር የለም ጆሲ አራመጣ እናመሰግናለን። የቴስ ጋር ነው እንኳን ለጋዜጠኛ ለመንገደኛ ግቡ ይባላል እኮ በኢትዮጵያ ባህል። የሙያ ታሪካችን ነው ለትውልዱ እንድናስተላልፈው ኢንፎርሜሽን ለመስጠት ራዲዮ ተረቧል። ውድ አድማጮቼ እንግዲህ ከአቶ ዘላለምና ከቀድሞ የጦር ጀነራል ዮሴፍ ጋር የማደርገውን ፕሮግራም ጀምሬያለሁ። አብራችሁን ቆዩ። ምን ነው ምን ሆነሽ ነው እንዴ? ተሳካይ ነው አይነንተም ደሞ አታብዙት። አሁን ስም ስህተት አረክሽ ልክ አይደለሽም። ጀነራል አቶ ዘላለም እኔ ነኝ። እነቴ ነው ይሄን አጣርተሽ በትክክል ማለት አለብሽ። ቀድሞ ጦር ክፍል ሰራዊት ነው እሱ። ጆሲ ዮሴፍ ይባላል። ባየራ ኃይሉ ሄሊኮፕተር ደሞ የጀት ሚግ ጎማ ሰብሳቢ ነው። ሌላ አይደል አጣርተሽ መናገር አለብሽ። ለስም ስህተቱ ይቅርታ ጠይቃለሁ። እስኪ ስለ ኑሮ ሁኔታ እናውራ። የኑሮ ሁኔታና ከእናንተ የኑሮ ዘይቤ ጋር ተመጣጥኗል? የኢንስትራክተር እቺ ነገር አንተ ቀጠላት አቁሚው። ፖለቲካና የኑሮ ውድነቱን አውራ ትለኛል፣ ጀግነቱን ራስ ተፈተፍታል። ባለፈው ኤችቲቪ አፍሪካዎች ላይ ያስበላኝ በቃኛል። አልሰማም ከዚህ በኋላ እንዴ? ያኮ ሬዲዮ ነው እንዴት ያለ ፈተና ገብ ይሁና። ዘንድሮ ከመታየው የሚሰማ ይከብዳል። በዚህ በሚያዳልጠው ምላሴ ተዘርጥቼ ማጣፊያው ከብዶኝ አንሶላ ከብደኝ ስል አልከርምም። ነው? አዎ ነው። ጋዜጠኛ ተሰምተሻል? ሰምታለች። እኔንም የምጠይቀው ስለ ሀገር ጀግንነትና ስለ ባንዲራ ነው። እሺ መጀመር እንችላለን? ይቅርታ ጋዜጠኛ አንድ ጊዜ ይቅርታ። ልጆች ተሰማላችሁ? አቤት። እኔም ለው ዶሮ ወጡ እየደረሰ ነው። ነግሬያቸዋለሁ። ጋዜጠኛም ጆሲም ሳይበሉ መሄድ የለባቸው ይሄን ዶሮ ወጥ እየደረሰ ነው። ዶሮ ያሰራ ነው እንዴ? ታዲያስ በእውነት እንደው አቅም ያልበቃ ብሎ እንጂ ላንተ ለባልንጀራይና ለዚህ የተከበረሽ ጋዜጠኛ እንደው ዶሮ አይደለም በሬ ብጥልስ ዴ ተው እንጂ። እሱንስቶ በጣልከው ማግስት ራስ ተወርቃል። ማንንም ይወድቀው አንተ ተው እንጂ ዴ ተው እንጂ ተው እንጂ። አረ ተረጋጋቱ ዘላለም፣ እሳቸው እኮ እየቀለዱ ነው። እንደሱ በያ ጋዜጠኝት አንተም ደግሞ ስትናገር ቀልድ ነው ብለ መጀመሪያ አስጠንቅቀህ ተናገር። ስማ እዚህ ሁለት ሰዓት ቁጭ አድርጋ ምታስለፈልፈኝ ለዚያ በላይ ከፈለችኝ 1000 ብር ማየት አይደለም። በእውነት ማየት ያለብህ የኔና ያንተ ዘመን የማይሽረውን የጠበቀ ወዳጅነትና ባልንጀርነት ነው። እውነት ነው? ስማ ያንን ብዬ እኮ ነው 1000 ብር ከሷ ተቀብዬ 1500 ብር የፈጀ ዶሮ እያሰራው ያለሁት። ትላንት አብረን ስንጠይቅ ዶሮ 1000 ብር አልነበር? ከምንው 1500 ገባ። እንዴ ምንድን ነህ አንተ? ምንድን ነህ እንዴ ዘመናት የማይገባ እና ዶሮ 1000 ብር ቢሆን ተጓዳኝ አብሮ ከዶሮ ጋር የሚገባው ነገር ካንተ ጓሮን እንዴ ቆርጬ አመጣሁት? እንዴ ምንድን ነህ አንተ? አረ እባካችሁ ስሙኝ፣ ገና ስቱዲዮ እገባለሁ። በዛ ላይ ደግሞ መንገድ ላይ ወጥቼ ሰዎችን ኢንተርቪው አደርጋለሁ። ስለዚህ ተባበሩኝ፣ ቶሎ እንበል። እንደ አዲስ ፊልም ሰሪ ቀድመ ገንዘቡን ወስደህ ትንጠባረራለህ እንዴ? እንዴ ቀድመ ገንዘቡንም ብትወስደው እኮ መጠየቅ ግዴታ ነው፣ ትጠየቃታለህ። ምን ይላል የቀልድ እኮ አይደለም የሚያዝም። አሁን ወሬውን ተውና እንጀምር እንችላለን። እሺ ፍቅር፣ ድሮና ዘንድሮ ምን ይመስላል? የድሮን እኔ ልቀጥል? ይቀጥሉ። ይገርምሻል ፍቅር፣ ድሮ ቀር በቤተሰብ ጊዜ እናቴ እኔን እርጉዞና ሲደክማት አባቴ ያዝለኝ ነበር። በስመ አብ ወወልድ ወመንፈስ ቅዱስ። ምን ነው እንዲህ አንተ? ምን ነው እንዲያው ሚዲያው ዝም ብሎ ተገኘ ተብሎ እንደው ዝም ብሎ ይቀደዳል እንደ ሰው እንደ ጣቃ? እንዴት ሆኖ አንተን እናትህ አርግዛ እንደገና መልሶ አባትህ እንዴት ሊያዝልህ ቻለ? ኧረ በስመ አብ አይተሃል? ተው እንጂ እንደ ለአድማጩም ጆሮ መጠንቀቅ አለብን እኮ። ምነው ዮሴፍ እንደ ብዙ ያልተፈታ የኑሮ ቅን ያለበት ህዝብ ላይ እንደገና እናቴ አርግዛኝ አባቴ አዘለኝ የሚል ቅን የለቀንበት እንደገና በሌላ ፍቺ እንዴ? ተው እንጂ ግራ እናጋባው። ተው እንዴ እናቴ አርግዛኝ አባቴ አዝሎኝ የሚል ነገር ረረ ተው ዮሴፍ ተው እንዴ ደስ አይለ ዲው። እሺ አቶ ዘላለም ዘንድሮን እንዴት ይገልጹታል? አይ የዘንድሮ ፍቅር መቼም ግሩም ነው። በልጅ ልጄ በእነዚያ ሁሉ አይቼዋለሁ። እውነቴ ነው። አንድ ልጅ የሌለ የልጅ ልጅ አየህ? ጨርስ እንጂ ዮሴፍ ምን ሆነሃል? እንዲህ እንዳየሁት ነው ያልኩት አይደል? እንዲህ ጋዜጠኝ። አዎ
በእውኔ ብያለሁ አላልኩም ዮሴፍ ልጨርስበት አስጨርሰኝ እንጂ ምን ሆነሃል አንተ ግዴ ዶሮውን አንድ ጊዜ አርጄዋለሁ ሳትበሉት አትሄዱ ምን ያስቸኩልሃል እንዴ እሺ ቀጥል እና እንዳልኩት የዘመኑ ልጆች ፍቅራቸው ከፍሎ በእውነት እየታየ ነው ለዚህ ደግሞ በአንኝነት መጠቀስ ያለበት የኛ ያባቶቻቸው ምርቃት አዎ የፍቅር ጥያቄ በድሮ ጊዜ ጠይቀው ያውቃሉ እንደ ጉር ነበር መጠየቀው እንዴ አይሳካለት አንድም ሴት ከሱ ጋር ለመኖር ፈቃደኛ አይደለችም እንጂ እሱ ዮሴፍ ሴትን ከመጠየቅ በእውነት አጥሮ ያውቃል እንደዚህ ምን ሆነ መሰለሽ እኔ ቤት መጥቶ ምግብ በልተን እጄን ልታጠብ ሄደልሻለሁ የኔን ባለቤት ጠየቃት እውነት አቶ ዮሴፍ ብዙ ሴት ከመጠየቅ የተነሳ የሱን ባለቤት ለጠየቃት አልጠየቃት ትዝ አይለኝ እሺ አሁን በምን አይነት ስራ ነው የምትተዳደሩት እና ወንድሜ ዮሴፍ የዘይት እርሻ አለው አቆሚው አቆሚው ብያለሁ አቆሚው አሁን ደግሞ ምን ተፈጠረ የምን የዘይት እርሻ ነው የሚያወራው የተሳሰተ የሐሰት መረጃ ነው ላንተ እኮ ክብር እንዲሰማን ምን ይሄን ይብጤነኛ አይደለም እንዴ አንተ ለርሶ እኮ ጥሩ ነው አልፈልግም እንግዲህ እኮ ተቀዳ ሪኮርድ ያረጋጭ እኮ ገብታ አጣውጣው እንግዲህ ምን ታረጋዋለ አንዴ ይገርምሻል ይወልሽ ባለፈው የንቆጣጣሽ ሎተሪ 5 ሚሊዮን ብር ደረሰው ኮሽማ ጋር ተፋ ብሎ ከቤተሰብ ጋር ቆራረጠኝ እኔ እኮ ያልኩት የዘይት እርሻ ነው የዘይት ፋብሪካ አላልኩም የዘይት እርሻ በመባሉ ደግሞ መንግስት ራሱ በከፍተኛ የፈጠራ ችሎታ ሊሸልም ይገባል ደሞ ጠብቅ እንዴ ምን ይወራል ለማነው ጋዜጠኝት እውነቱን ነው ከደበሩት ግን ጥያቄውን ወዳቱ ዘላለም ማድረግ ይችላልው አርግለት እንደጀመረው ይወጣ እርሶስ በምን ስራ ነው የሚተዳደሩት በእውነትም መዘላው የለኝም በሰፈሩ ሰው እርዳታ ነው መዘላው መጠጣው የለኝም በሰፈሩ ሰው እርዳታ ነው መጠጣው በእውነት የኢትዮጵያ ህዝብ ያኖርልን እስተዛሬ የሚረዳ ያገዘን ይሄ አሁን በሰር በሚታየው አካውንቴ እንዳንድ የሚችሉትን እርዳታ ያስገቡልኝ ጥሩ ነው እውነቴን ነው የኢትዮጵያ ወርቅ ይልበስ አሁንም ወርቅ ይልበስ እውነቴን ነው ወርቅ ይልበስ ያኖርል ይሄ አካውንቴ በሰሩ ይሄዳል በዚያ ላይ ያስገቡልኝ ብዬ ሐሳቤን አቀርባለሁ አዎ ተውጭም ቢሆን ዲያስፖራው እውነቴን ነው መተባበር አለበት እንዴ እውነቴ ተባብረው ይሄ ጎፈም ድሚሉት ከፍተው ቢልኩልን ለኛም እንዴ ተው እንጂ መቼ እንዴ አቆሚው አቆሚው እንዴ ምንድነው ይጨርሱት እንጂ የኔንም አካውንት አብረ ነገርልኝ ያዝ 1000 ምን ያሰፍ ምን ነው እስታም ስንቱን ስናገረው ታገሰ ቁጭ ብለ አካውንቴን ልናገር ስል እንደው ዘለጥ አልቃ ገብተ ታቋርጠኛለ ረ እንዴት አይነት ምቀኝነት ነው ታንተ ተጠበቃል በጣም ያሳዝናል በእውነት ረ በስማ ታዘብልኝ ጋዜጠኝት ለራሱ ሲሆን ይለምናል ለኔ ሲሆን የዚህ ትርሻ መዘልበጫ ያለ ይቀባጥራል እሺ አሁን እስቲ እሺ አካውንቴን ልናገር እንዴ አይቻልም እኛ ለልጆቻችን ለምናን አናወርስም እኔ የለኝ አንተ ምን ቸገረ አይቻልም ብያለሁ አይቻልም እድሜ ዘመኔን እንድትጫውትክብኝ ነው ምቆጥረው ልክ ነጭ ኩያች ባለቤት እስከመቼ ቤቢ ትሆናለ ጻጉረን ተቆርጠ አቡሻቶን የምትለው ነገር ሊንገር አይደል በዶሮ ሆን የፈረድከው አትበላት በዶሮ አይደለም በዶሮ አርቢው ልፍረድ አይንያየ ወንጀል ሲሰራ ዝም ማለት እየሽ ግን ጋዜጠኝት አየሽ ልባልሽልኝ ምቀኛ ከሩቅ እንደማይመጣ ግዴል አንቺ ደግ ሰውነሽ ከስክሪኑ ስር በጽሑፍ ሰጥሻለሁ ትንተለጥፊልኛለሽ እንዴ ሬዲዮ እኮ ነው ረስት እንዴ ይው እኔ ግን አንተን አገኛለሁ ምንም ማለት በቤቴ ተዘጋጀውን ገበታ አለፍጋቸው ምንም እኔ ግን እናንተ በምን ነጋገረው እንነጋገራለን አቡሼ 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 አቤት እኮ ያልኩ ነው ዶሮው ደርሷል ወይ አዎ ይቅረብ ታዲያ ለኤግዚቢትነት አልተሰራ የመጣን አንጎበኛው አቅርቡ እንጂ እሺ ጋዜጠኝት በእውነት አንቺን ካስቀየምኩሽ በጣም ይቅርታ አድርግልኝ ባይሆን ሌላ ጊዜ ብቻዬን ጥሪኝና እኔ እና አንቺ በደንብ እንጫወታለን እናወጋለን እሺ አመጣ አረባ እኮ አስጨንቁኝ እንገሩኝ ምኑን ከምን ብዬ ልጀምረው ቆይ ጉዳዩ ምንም ስር መሰረት የለው በይው በይው ሲሉ በይው ማለት በይው ነው በይው የሚለው ቃል ከበይው ሌላ ትርጉም ካለው ንገረኝና ልበለው እሱስ የለው ቀለልኩልሽ ሰው እንዴት በዚህ ልክ ይቀላል ምን ሆነው ቀለሉ
ይበለኝ የሚያሳዝነኝ አንቺን የምሰልሽ ዘመዴን ማጣቴ ነው። እንዴ እኔ ለምንድን ነው የሚያጡኝ? አርባ እኮ ይንገሩኝ፣ አስጨነቁኝ እኮ ይንገሩኝ እንጂ። ሁይ ጉድ! ያንቺው ዮሴፍ በጠዋት መጣና ቤቴን አንኳኩቶ ነንውጣ ብሎ ይዞኝ መውጣት። እንዴ እርሱ አይደሉም እንዴ መጥተው ይዘውት ሄዱት? ልክ ነሽ እንዴ ልክ ነሽ። ለካ እኔ ነኝ እኔ ለማለት እኮ ተሳስቼ እሱ ያልኩት። ልክ ነሽ። እሺ ሳይልሽም እንዴ ሎተሪው የደረሰው ጊዜ እሱ አልደረሰኝም ብሎ ለካ ደርሶታል። ገንዘቡን ይዞ ገጠር ሂዶ ከውሽማው ጋራ አሸሸ ገዳሜ ያለልሽ። ለካ ያቺ ውሽማ የተባለችው ማን ሆና ብትገኝ ጥሩ ይመስልሻል? ማናት አሉ? አንድ ምን የሚሉት ነው ይሄ ሬዲዮ ጣቢያ እዚያ የምትሰራ ጋዜጠኛ። እሺ እሷን ቤቴ ይዞ ሰተት ብሎ መምጣት ሄድና ቢራ ግዛ ቢለኝ ታላቁ ነኝ እንዴት ብሎ ይልከኛል ብዬ ሳይሰማኝ እሺ ብዬ ብር ብዬ ግሮሰሪ መሄድ። እሺ እንደ ታላቅነቶ ምን ልገዛ ነው? ግሮሰሪ ልገዛ እኮ ነው የሄድኩት። እሺ ኋላ እየሄድኩ እያለ በቃ ሄደው እኮ ገዙ። ወደ ጉዳዩ ይግቡ። እሺ ገዛሁት። ኋላ ቢራውን ይዤ ወደ ቤት ደግሞ እየሄድኩ እያለ አቶ ዘላለም ገዝተው ቤት ደረሱ። እሺ ከዚያስ? ገባ። ቆይ እንዴ ገና መንገድ ላይ አይደለሁ እንዴ? ለምን አታዳምጪኝ? ምን ሆነሻል? እንዴ ገብተዋል እኮ ይቀጥሉ። በቤቴ በገዛ ቤቴ ባልካ ላይ ምሰሶ ማገር ይኖራል ውሽማውን ይዙት። የት አለ? ድሮም ጠርጥር ያለሁ ጊዜ ጠብቆ እንደዚህ እንደሚቀልድብኝ። ወይኔ ወይኔ! ተረጋጊ እባክሽን ተረጋጊ። በእግዚአብሔር በቃ እባክሽኛ ልብለው። ዘላለም የለም። ድስቱን ከፍቼ ሳየው ብሩቱ ግጥም እንዳለ አዩት። ለእነሱ የሚበቃ ግን አለ? ከበቂ በላይ። ስለዚህ እኔም ሰዓቴ ስለደረሰ እንብላ። ባርኩት። ምንም መባረክ አያስፈልግም። ዝም ብለን እንብላ። እንዴ አይቼዋለሁ ብለሃል ነበር እንዴ? መስሎኝ ነው። በጣም ይቅርታ። ሁለታችሁ ቤት ልቀላሎች ናቸው። በጣም ይቅርታ። ሰሞኑን የራሴ ቤቴ ውስጄ ቆንጆ አድርግ ይጋብዝሻል። እጅ ከምች